ሰላም ሰላም እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። ዛሬ ምንድነው እንግዲህ ላይ ላይ እንትኑ ላይ እንዳያችሁት መግቢያው ላይ እንዳያችሁት ሶ ምናየው ነገር ስልካችንን ወይም ሌላ ሰው ስልክ እንዴት መጥለፍ እንደምንችል በኮድ ብቻ ካለ ምንም አፕሊኬሽን ሙሉ በሙሉ መጥለፍ እንደምንችልና ስልካችንን የኛ ስልክ መጥለፍ አለ መጥለፉንስ እንዴት እናውቃለን የሚለውን እሱን አሳያችኋለሁ ማለት ነው። በቀላሉ ኮድ ብቻ በመጠቀም እኛ የምንፈልገውን ሰው ስልክ መጥለፍ እንደምንችል ነው የማሳያችሁ። እንዲሁም ደግሞ እኛ የኛ ስልክ እንዳይጠለፍብን ወይም መጥለፍ አለ መጥለፉን እንዴት ማወቅ እንችላለን የሚለውን እነሱን አሳያችኋለሁ ማለት ነው። ስለዚህ ከዛ በፊት ግን ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል ለመጣችሁ ሰዎች ካላችሁ ይሄንን ዩቲዩብ ቻናል ዩቲዩብ የሚባል ዩቲዩብ ቻናል አለኝ እሱን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ከዛም ከተል የዶል ምልክት አለች እሷ በመንካት ያ ማለት እኔ መለቃቸው ቪዲዮዎች ሁሉም ስለቅ ለእናንተ ይደርሳችኋል ማለት ነው። በኖቲፊኬሽን መልክ ያሳውቃችኋል ማለት ነው። ስለዚህ ሰብስክራይብ ያደረጋችሁ ሰዎች ሰብስክራይብ በማድረግ አበረታቱኝ ላለው እዛ ማንኛውንም ጥያቄ ኮሜንት ላይ ጻፉልኝ፣ ላይክ ሼር በማድረግ ተባበሩኝ ላለው። ስለዚህ ወሬ አላብዛባችሁ። ስለዚህ ምን እናደርጋለን? ስልክ መደወያችን ላይ እንገባለን ማለት ነው። ስልክ መደወያችን ላይ እንገባና እሺ፣ ስልክ መደወያችን ላይ እንገባለን። ከዛ ላይ የሚጻፉ ኮዶች አሉ። ስለዚህ እኔ የምጽፈውን ጽፋላችሁ። አሁን ማሳያችሁ ምንድነው? ለመጥለፍ ነው። ያንን ሰው የፈለግነውን ሰው ለመጥለፍ ከፈለግን የሚያወራውን ማንኛውም ነገር መስማት ከፈለግን ምን እናደርጋለን? ኮዱን እዚህ ላይ ማየት አለባችሁ። ስለዚህ እንደዚህ እንትን ስላችሁ ግን ለበጎ ነገር ብትጠቀሙበት አሪፍ ነው። ያው ስለእናንተም በዚሁ አጋጣሚ ስልካችሁ አለመጠለፉን እንድታውቁ ነው እኔ በዋናነት እዚህ ላይ ማስተላለፍ የፈለኩት ማለት ነው። ስለዚህ አሁን በመጀመሪያ እንዴት መጥለፍ እንደምንችል እዚህ ላይ መንሰላል እናደርግና 61 እሺ ማለት ኮከብ ከዛ 61 እዚ ላይ ስልክ ቁጥሩን እናስገባለን 09 እሺ እሺ። እንደዚህ ካደረግን በኋላ መንሰላል ምልክት አስገባለሁ ማለት ነው። እንደዚህ አድርጌ ቀጥታ መደወል ማለት ነው እንደወላለን ይሄን ካስገባን በኋላ። ስለዚህ እንደዚህ ካረግን በኋላ የኛን የፈለግነውን ቁጥር እንደዚህ እናደርገው ከፈለግነው ስልክ ላይ ማለት ነው እናስገባው። እዚህ ላይ የራሳችን ቁጥር ነው እናስገባው ማለት ነው፣ መጥለፍ ከፈለግነው ሰው ላይ ማለት ነው። ስለዚህ እሱን እናስገባለን። ስለዚህ አሁን ቀጥታ እንደውላለን ማለት ነው። እሺ አሁን እንደምታዩት ሰክሰስፉል ብሏል ማለት ነው። አሁን ሙሉ በሙሉ ተጠልፏል ማለት ነው። በዚህ መንገድ መጥለፍ እንችላለን ማለት ነው። አሁን ደግሞ ቀጣዩ ምንድነው ማሳያችሁ ስልካችን መጠለፍ አለመጠለፉን እንዴት ማወቅ እንችላለን የሚለውን አሳያችኋለሁ ማለት ነው። ስለዚህ ወደ ሁለተኛው ኮድ ስገባ እሺ እሺ ኮከ ምንሰላል 61 እዛ ምንሰላል እናደርጋለን ማለት ነው። ከዛ ቀጥታ መደወል ማለት ነው። አያችሁት አይደለ? አሁን የተጠለፈው ቁጥር ይውላችሁ እንደዚህ ነው። ይሄ ቁጥር ተጠልፏል እያለኝ ነው። ስለዚህ በዚህ መንገድ ቼክ ማድረግ እንችላለን ማለት ነው። እዚህ ጋር እንደምታዩት ቁጥሩን አሳየኝ ማለት ነው የተጠለፈውን። በዚህ መንገድ መጥለፍ እንችላለን በቀላሉ መንገድ ማለት ነው።
እዚህ ላይ እንደምታዩት ኮዱ አሁን ይሄ ተጠልፏል ማለት ነው። በዚህ መንገድ ማስተካከል እንችላለን ማለት ነው። አሁን ደግሞ መጥለፍ አለ መጥለፉን እሺ ኮከ እሺ መንሰላል 21 መንሰላል ስልካችን መጥለፍ አለ መጥለፉን ለማወቅ በዚህ ኮድ መጠቀም እንችላለን ማለት ነው። ስለዚህ ስንደውል እሺ ኮል ፎርዋርዲንግ ወይስ ኖት ፎርዋርድ ነው የሚለው። ስለዚህ ይሄ አልተጠለፈም እያለኝ ነው። ኦኬ ኦኬ። አሁን ደግሞ ስልካችን ኖርማሊ ለማቋረጥ ወይ ተጠለፈውን ለማቋረጥ ምን ማድረግ አለብን? ኖርማሊ እንደ የተጠለፈውን ለማቋረጥ ምን እናረጋለን? ኮከብ እሺ መንሰላል 61 ኦኬ። አይ እንደዚህ ሳይሆን መንሰላል 61 መንሰላል አሁን ቀጥታ መደወል ማለት ነው። አሁን የተጠለፈው ቁጥር ሙሉ በሙሉ በቃ ተቋርጧል ማለት ነው። ስለዚህ በዚህ መንገድ ማቋረጥ እንችላለን ማለት ነው። ይሄው እንደዚህ አድርገን ማስተካከል እንችላለን። አሁን ደግሞ ካልተጠለፈ እንዴት አለመጠለፉን እንዴት ማወቅ እንችላለን የሚለውን ለማወቅ ኮከብ መንሰላል እሺ 61 እንደዚህ አድርገን ቀጥታ መደወል ማለት ነው ቼክ ለማድረግ። እሺ አያችሁት አይደለ? አሁን ሁሉም ሙሉ በሙሉ ቀድም እንግዲህ አይታችሁታል የተጠለፈውን። ስለዚህ አሁን ሙሉ በሙሉ ተቋርጧል ማለት ነው፣ አልተጠለፈም። የኛ ስልካችን ሙሉ ነፃ ነው ማለት ነው። እዚ ላይ እንደምታዩት ኮል ፎርዋርዲንግ ብሎ ቮይስ ኖት ፎርዋርዲንግ፣ ዳታ ኖት ፎርዋርዲንግ፣ ፋክስ ኖት ፎርዋርዲንግ፣ ኤስኤምኤስ ሲንስ፣ ሌሎች ፓኬት፣ እነዚህ ሙሉ በሙሉ በቃ ፍሪ ነው ማለት ነው። ስለዚህ በዚህ መንገድ ማቋረጥ እንችላለን ማለት ነው። ስለዚህ እንደዚህ ያደርጋችሁ ለበጎ ነገር ሁሉንም ተጠቀሙበት። እስካሁን ያየነው ነገር ይህን ይመስላል። ስለዚህ ሰብስክራይብ ያላደርጋችሁን በድጋሚ ሰብስክራይብ አድርጉት። ዩቲዩብ ላይ ገብታችሁ ብዙ የተለቀቁ ቪዲዮዎች አሉ፣ እነሱን ገብታችሁ ማየት ትችላላችሁ። ሰብስክራይብ ያላደርጋችሁ ሰብስክራይብ አድርጉ። ስለተከታተላችሁ አመሰግናለሁ። ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ፣ ወዲያውኑ ምላሽ እሰጣችኋለሁ ማለት ነው። ስለዚህ ላይክ እና ኮሜንት አድርጉ፣ ምላሽ እሰጣችኋለሁ። ስለተከታተላችሁ አመሰግናለሁ። ቻው፣ መልካም ጊዜ ይሁንላችሁ።